የኢትዮጵያ መንግስት በአንድ በኩል፣ የትግራይ ነጻ አውጪ ድርጅት በሌላ በኩል ተብሎ ተመዘገበ። ልክ ይህን እንደጨረስን ነው አቶ መለስ እንግዲህ ጥያቄ አነሱተው። ጥያቄውም የሚለው ይሄ በጣም ኢንትረስቲንግ ነው። እንግዲህ ይሄ ነው አንዱ የቲፒኤልኤፍ የሰላም ንግግር ዋነኛ ጉዳይ ብዬ በበኩሌ እንትን የምለው እና ይኸውም አቶ መለስ እንዴት በሰላሙ ንግግር ላይ ቲፒኤልኤፍ ብቻ ተብሎ ይመዘገባል? ቲፒኤልኤፍ አይደለም የጠየቀው ደብዳቤው፣ የቲፒኤልኤፍ ሊቀመንበር ነው የሚለው እኮ ደብዳቤ ስላ አቶ መለስ ከዚሁ አስከትለው ከቲፒኤልኤፍ ጋር በአንድ የቀበሮ ጉድጓድ ውስጥ ሆነው ከኛ ጋር የሚታገሉ ስላሉ እነሱንም ወደ ሰላም ንግግር ይዘን የመምጣት መብት ሊኖረን ይገባል ይላል። አሁን እኔ እንግዲህ ጣልቃ መግባት አለብኝ። ይኸውም እኛ ከእናንተ ጋር በቀበሮ ጉድጓድ ውስጥ እነማ አብረዋችሁ እንዳሉ የምናውቀው ነገር የለው። ደብዳቤው የሚለው የሚጠይቀው የትግራይ ነጻ አውጪ ድርጅት ነው። ከእናንተ ጋር እዛ ቀበሮ ጉድጓድ ውስጥ አሉ የምትሏቸው እንዲሁ ተመሳሳይ ደግሞ ጥያቄ ካላቸው ለመንግስት ጥያቄያቸውን እንደናንተው አቅርበው ሁኔታው ተገምግሞ የሰላም ንግግር አካል የመሆን ወይም ለብቻቸው እንነጋገር ብ እንዴት ሊሆን ይችላል? በዚህ ሰጥ አገባ ነገሩ ትንሽ ወደፊት ሊገባ አልቻለም። አሁን ውይይቱ ላይ አቶ መለስ ዶክተር አሻግሬ ምን ማለት ነው? እኛ ስለ ሌላው የኢትዮጵያ ጉዳይ አገባንም ማለት ነው ወይ ብሎ ይጠይቀኛል። የለም ይህ ማለት አይደለም። በአግባቡ ሁላችንም ለኢትዮጵያ ሕዝብ ይመለከተናል። የሰላም ድርድርን ግን በተመለከተ እያንዳንዱ የኢትዮጵያ ክፍል አለኝ የሚለውን ጥያቄ የፖለቲካ የሚሆን የኢኮኖሚ ወይም ማህበራዊ ለመንግስት የማቅረብ እና የመነጋገር መብት አለው። አሁን የቀረበው የእናንተ አጀንዳ ብቻ ስለሆነ በቲፒኤልኤፍ ላይ ችግር ላይ እንነጋገር ማለቴ ነው እና እናንተ በቲፒኤልኤፍነታችሁ በትግራይ ነጻ አውጪነት ስትሉ ምንድን ነው ያላችሁ ችግር ምን የሚል ጥያቄ ነው። ከዚህ በማካተል ነበረ እንግዲህ ነገሮች እንደገና መበተን ነበረባቸው። ስብሰባው በዚህ አለቀ። የመጀመሪያው ምንም ጥያቄያችን ይሄ ነው ሳይሉ ጥያቄያቸውንም አላሉም። በተለይ ቲፒኤልኤፍ እና ሌሎች ከእነሱ ጋር ያሉ ይዘን ካልመጣን፣ ሌላ ጓዝ ጨምረን ካልመጣን የሚለው ጥያቄ እንትን ስላለ ያው ስነ ስርዓቱ ራሱ እና ትንሽ አቶ መለስ የመበሳጨትም ብሎም ደግሞ አደራዳሪውንም ትንሽ እንደ አድሎ እንደሚያደርጉ እኔ እንሳቸው እየደጋገሙ ዶክተር አሻግሬ ያሉት ትክክል ነው እያሉ ይናገሩ ስለነበር ትንሽ አድሎም እንዳደረጉ አይነት የማስመሰል አይነት ስነ ምግባር አሳይቶ የመጀመሪያው ዙር ስብሰባ በዚሁ ያልቃል። አሁን የሚቀጥለው ስብሰባ መቼ ይሁን ይባላል። ይህም መስማማት አለብን ከመለያየታችን በፊት እና እሱ ላይ ስንነጋገር እኔ አይ ምንም አይደለም በአንድ ወር ውስጥ ልንገናኝ እንችላለን፣ ሁለት ወር ሊሆን ይችላል ብዬ አልኩ። አሁን አቶ መለስ የለም ዶክተር አሻግሬ እኛ እኮ እንደናንተ ከሮም አዲስ አበባ ወይም ከሮም አለንበት ቦታ አንበርም። እኛ ካለንበት ቦታ በስንት ችግር ወደ ሱዳን ሄደን ከዛ በግር ከዛ በመኪና ስለሆነ ሰፊ ጊዜ ያስፈልገናል ብሎ አንድ የአራት ወር የአምስት ወር ቀጠሮ ይያዛል። ይህን ምክንያት ሰጠው ማለት ነው። በዚሁ ተለያየ። አሁን በጣም እንግዲህ የፍሬ ነገሩ ምን ላይ ነው? ከዛ ከተለያየም በኋላ አንድ ሶስት ወር ቆይቶ በእነሱ ሬዲዮ ኢህአዴግ መመስረቱን ያበስራሉ።